የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ ሴራ ሊዮንን 1-0 አሸነፈ። የምድቡ ሁሉም ሀገራት 3 ነጥብ ይዘዋል። ሙልጌታ ክፍሌ ከሐዋሳ ሪፖርት አለው። በርካታ ተመልካች ታጅበው የተከናወነው የኢትዮጵያና የሴራሊዮን የአፍሪካ ዋንጫ ማጣሪያ ምድብ ሁለተኛ ጨዋታ በኢትዮጵያ 1-0 አሸናፊነት ተጠናቋል። በመጀመሪያው አጋማሽ ኢትዮጵያ በጨዋታው ሙሉ 3 ነጥብ ያገኘችበትን ኳስ አህመድ ረሺድ ሽሪላው ላይ የተሰራውን ጥፋት ተከትሎ ጌታነህ ከበደ ባስቆጠራት ፍጹም ቅጣት ምት ኢትዮጵያ 1-0 በሆነ ውጤት ማሸነፍ ችላለች። በምድብ ውስጥ እኩል ተፎካካሪ መሆናችን በጣም ደስ ብሎኛል። በጨዋታው ብዙ ብልጫ ነበረን። ከነበረው የአጨራረስ ችግር በስተቀር በተጫዋቾቼ እጅግ በጣም ተደስቻለሁ። ለድሉ ትልቁን ክሬዲት የሚወስዱት ተጫዋቾቼና በተጫዋቾቹ ምርጫ እዚህ ሀገር ስላልነበርኩ በተጫዋቾቹ ምርጫ ላይ ትብብር ያደረጉልኝ የሀገሩ አሰልጣኞችና ረዳቶቼ ለዚህ ድል ትልቅ አስተዋጽኦ ስላበረከቱ በዚህ አጋጣሚ ላመሰግናቸው እወዳለሁ። የኢትዮጵያ እግር ኳስ ብሔራዊ ቡድን የምድቡን 3ኛ ጨዋታ በመጪው መስከረም 30 በባህር ዳር ዓለም አቀፍ ስቴዲየም ከኬንያቸው ጋር የሚያከናውን ይሆናል። ለኢትዮጵያ ቴሌቪዥን ለተጠናከረው ዘገባ ሙሉጌታ ክፍሌ ነኝ ከሐዋሳ። ብሔራዊ ቡድኑ አምበል ጌታነህ ከበደ ከጨዋታው በኋላ አስተያየቱን ሰጥቷል። በጣም ደስ ብሎኛል። ከረጅም ጊዜ በኋላ ነው ወደ አሸናፊነት የተመለስ ነውና ያው በጣም ደስ ብሎኛል። ቀጣይስ ከቡድኑ ከምድቡ ምን ጠብቅ? እንዴት ነው ከዚህ በኋላ አፍሪካ ዋንጫው ለማለፍ? ያው ምድቡ የሁላችንም ቻንስ ነው። ምክንያቱም ሁላችንም 3-3 ነጥብ ነው ያለን። ሁላችንም አንድ ከሜዳችን ውጪ ነው የተጫወተ ነውና ሁላችንም አድቫንቴጅ ነውና ያው እንዲህ ከተጫወተን አሁን ዛሬ አይተዋል ጨዋታችን ኳስ ይዘን ነው በረኛም ሲጠርዝ አላየውምና ኳስ ይዘን ነው ስንጫወት የነበረ። እነሱ በፊዚካል ከኛ ስለሚበልጡ ያው አፍሪካ ቲምን እንዲይዘ ነው ማሸነፍ ያለብንና ያን ተግብረናል ያው አሸንፈናል።